ሙዚቃ የምትጠላ አይደለች በጣም የምትፈቀር ነገር ማለት ላወቃት ሙዚቃ እህል እንኳን ባይበላ እሷን በመስማት መኖር ይቻላል። ህይወቴ በጣም ጥሩ አልነበረም በኢትዮጵያ ሙዚቃ ውስጥ ምክንያቱም በሌላው ዓለም የምንሰማው የሙዚቃ የዘፋኞች ህይወትና በእኛ ምድር ላይ ያለው የሙዚቃ የዘፋኞች ህይወት ሰማይና ምድር ስለነበረ በሳጭ ነበር። አይጥመኝም በቃ ሌላ ህይወት ውስጥ መግባት አልችልም። ሙዚቃ አንዴ ደሜ ውስጥ ገብቶ ተዋህዷልና መተው አልቻልኩም። ድምጽ አለኝ ብለህ ድምጽህን ያረጋገጥክበት መድረክ የትኛው ነበረ? በጣም ረጅም ዘመን ነው። ደግሞም መዝፈን ይችላለሁ ብዬ ሳይሆን መዝፈን እንደምችል አውቀው ነው ዘፋኝ እንደሆነ ያደረጉኝ እንጂ እኔ እንኳን ለመዝፈን ሰው ቀና ብሎ ማየት ማልችል ሰው ነበር። አይናፋር ነበርኩ ያ በጣም ዘኒት ሰዓት ነበረችኝ። እሷን አወለኩና ቶክሲዶ ለብስ ኪስ ውስጥ አድርጊያት ገበሬ ልጅ ነኝ ዘፍኜ ጨረስኩና በሚቀጥለው ደግሞ ስኳር የምትለው ዘፈን ነበረች እና ጊዜ አልነበረኝም ሰዓቱን ለማዘፍ እና ኪሴ ውስጥ እንዳለ ገባበስኩና ቶሎ ብዬ ብቻ ወጣሁ መድረክ ላይ። ትዝ ይለኛል ሌባው መጥቶ እንዴት እንደሰረቀኝ ይዟ ሲሄድ እያየሁት ነው። እየዘፈንክ ስለነበረ እሳት አሁን ለአስተናጋጆች ነገርኳቸው። እሱ ወዲያው ይዞ ነው ልቅ ብሎ የወጣው። ጆንጆሪ ፍሬ ማዛሽ ያማረኝ እሾሃር በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖሽ ለሐሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላ። በሳማ በቆንጥር ባጋም በጋሬጣ በሾህ ተከበሻል በየት በኩል ልምጣ። የወንዙም ዳር መውጫ አዳልጦ እየጣለኝ የጭቃ ሾሁ ነው ይበልጥ ያስቸገረኝ።